ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን የለቱ መረጃዎች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ላገለገሉ ቀደምት እናቶች እውቅና የመስጠት መርሃ ግብር ተካሄደ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሀገር አቀፍ የመቅም አስተባባሪዎች የ6ኛ ዓመታዊ ጉባኤ ተካሄደ። ከመረጃዎቹ ጋር አብራችሁም ቆየው እኔ አማኑኤል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁም ቆየው። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ላገለገሉ ቀደምት እናቶች እውቅና የመስጠት መርሃ ግብር ተካሄደ። ይህ ፕሮግራም በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ከ1983 ዓ.ም ጀምሮ እንዲሁም በቀድሞ የመሃል ቀጠና የሴቶችን አገልግሎት በብዙ ዋጋ መክፈል ያስጀመሩና ያገለገሉ በብዙ ተግዳሮት ውስጥ አልፈው የሴቶችን አገልግሎት አሁን ለደረሰበት ደረጃ ያደረሱ እናቶችን እውቅና የመስጠትና መባረክን አለሙ የተዘጋጀ ፕሮግራም ነው። እንዲሁም ካለፉበት የህይወትና የአገልግሎት ጎዳና ምክርንና ምሳሌነታቸውን የአሁኑ ተተኪ ትውልድ እንዲሰማ እድል የሰጠ ነውም ተብሎለታል። በአዲስ አበባ ቆሪ በሚገኘው ባፕቲስት ሚሽን ቅጥር ግቢ የተካሄደው ይሄ ምስጋናና እውቅና የመስጠት መርሃ ግብር በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢው ቀጠና የሴቶች አገልግሎት ክፍል ሲዘጋጅ ይሄ ለመጀመሪያ ጊዜ ነው። ፕሮግራሙ በቀጠናዊ ሴቶች አገልግሎት የስራ አስፈጻሚ አባል በወይዘሮ መስከረም ወንዳበቁ የመክፈቻ ጸሎት የተጀመረ ሲሆን የአገልግሎቱ ሰብሳቢ ወይዘሮ መዓዛ ፈለቀም ከመጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 78 ቁጥር 4 እንዲሁም ኢዩኤል ምዕራፍ 1 ቁጥር 3 መሰረትን በማድረግ የእንኳን ደህና መጣችሁ ንግግር አድርገዋል። የእግዚአብሔርን ቃል መልእክት ከመዝሙር 128 በእህት ህይወት ጌታቸው ሲቀርብ በአገልግሎቱ ዋና አስተባባሪ ወይዘሮ የሮማን ወርቅ እንድሪያስና በስራ አስፈጻሚ አባላት መሪነት ከእናቶች ጋር የቃለ መጠየቅ ምልልስ ጊዜ ተካሂደዋል። እናቶችም ብዙ ትውስታዎችን አንስተው ልምዳቸውን አካፍለዋል። መርሃ ግብሩ ማዕድ በጋራ መቁረስንና የጨዋታ ውድድሮችንም ያካተተ ነበረ። እውቅና በመስጠት መርሃ ግብርም የስራ አስፈጻሚ አባል የሆኑት ወይዘሮ ታመነች ዮሴፍና ወይዘሮ ብሩክ ቲራጎ ለአገልግሎት ጀማሪና ቀዳሚ አገልጋይነቶች ይህን ለልጆቻችሁ ተናገሩ፣ ልጆቻችሁም ለልጆቻችሁ ይንገሩ፣ ልጆቻቸውም ለሚቀጥለው ትውልድ ይንገሩ፣ ኢዩኤል ምዕራፍ 1 ቁጥር 3 በአዲሱ መደበኛ ትርጉም የተጠቀሰውን የእግዚአብሔርን ቃል በስጦታ በማበረከት መርሃ ግብሩን አስፈጽመዋል። በመጨረሻም የቡራኬና የማጠቃለያ ጸሎት በኢትዮጵያ ቃለ ሕይወት ቤተክርስቲያን የአገር አቀፍ የሴቶች አገልግሎት ጀማሪና መስራች በሆኑት በኮሎኔል ሲስተር ቴነሽ ዳምጤው ተደርጎ የፎቶ ፕሮግራም በማካሄድ ፕሮግራሙ ተጠናቋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሀገር አቀፍ የመቅም አስተባባሪዎች የ6ኛ ዓመታዊ ጉባኤ ተካሄደ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ሀገር አቀፍ የመቅም አስተባባሪዎች 26ኛ ዓመታዊ ጉባኤ ከግንቦት 7 እስከ 9 ድረስ በደቡብ ምስራቅ ሸዋ ቀጠና ኤርጌራና ሀደሮ ከተማ አጥቢያ ቤተክርስቲያናት ህብረት በሀደሮ ከተማ ቁጥር 1 ቃለ ሕይወት ቤተክርስቲያን ተካሂደዋል። በዓመታዊ ጉባኤው ላይ የቀጠናው መሪዎች እንዲሁም የዋና ጽህፈት ቤት ተወካዮች ተገኝተውበታል። በተካሄደው ፕሮግራም የትምህርትና የስልጠና ጊዜ ነበር ሲሆን በአገልግሎት ዙሪያ ከተደረገው ምክክርና ግምገማ በተጨማሪ ምዕመናንን በአነስተኛ ቡድኖች ለማደራጀት ስልታዊ ምክክር የተደረገበት ጉባኤም ሆኖ አልፈዋል። በስፍራው የተገኙት ተሳታፊዎችን በመርሃ ግብሩ የተሰማቸውን ሀሳብ እንደሚከተሉ አጋርተዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የመጽሐፍ ቅዱስን በህብረት ማጥናት መርሃ ግብር የመሪዎች ስብሰባ ላይ 26ኛው ጉባኤ ላይ መገኘት በመቻሌ በጣም ደስ ብሎኛል። አንድ ሰው ባይብልን ብዙም ባይረዝም እንኳን ማለት በአጭር ጊዜም ባይሆን አንድ ሰው እንደ ክርስቲያን ወይ ደግሞ እንደ ፕሮቴስታንት ባይብልን የማወቅ ግዴታ አለበት። ምን አይነት እምነት እንደሆነ አምላኩ ማን እንደሆነ ባይብል ነው መሪያችንና አንድ ሰው ካላወቀ አገልግሎት ማገልገል በጣም ይከብዳል። ስለዚህ ያው መዝሙርም ከመጽሐፍ ቅዱስ ነው የሚወጣው፣ ወርሺፕ የምናረጋቸው መዝሙሮችም ከመጽሐፍ ቅዱስ የሚወጡ ናቸውና ሀሳቡን እንኳን ለመረዳት መጽሐፍ ቅዱስን ማንበብ በጣም አስፈላጊ እንደሆነ እንረዳለን። ከዚህ ከቆይታችን ከስልጠና ማዕከል ከነበሩ ነገሮች አንዱ እንደ ግለሰብ እንደ ቤተሰብ ወደ እግዚአብሔር ቃል መመለስ እንዳለብን፣ ይሄ ጊዜው የሚጠይቀው ወሳኝ ነገር እንደሆነ የቃለ ሕይወት ቤተሰብም ወንጌላዊና ቤተክርስቲያናትም በእግዚአብሔር ቃል ጉዳይ ላይ ማመቻመች እንደሌለብን በሙሉ ኃይላችን ወደ እግዚአብሔር ቃል ተመልሰን ትውልዱን ለመታደግ ዓለምንና አገራችንን ለመለወጥ እግዚአብሔር የሰጠን ብቸኛ ቁልፍ የእግዚአብሔር ቃል ስለሆነ በዚህ በማተኮር አገልግሎታችንን እንድንቀጥል የተስማማንበት ጉባኤ ነበረ። በዚህ በመገኘቴ በጣም ደስ ይለኛል። ኢትዮጵያ ቃለ ሕይወት ቤተክርስቲያን መቅህማ 26ኛ ጉባኤ ላይ በደቡብ ምስራቅ ሸዋ በአደረ ቁጥር 1 ቃለ ሕይወት ቤተክርስቲያን ላይ ነው የምንገኘው።
በጣም ደስ የሚል ነው ለኔ በእውነቱ። ይሄ ጉባኤ የመጀመሪያዬ ነው፣ ግን በመገኘቴ በጣም ደስ ብሎኛል። ምክንያቱም ከተጠበቁት በላይ መጽሐፍ ቅዱስን በጋራ የማጥናት ፕሮግራም በጣም ሰፊ ሽፋን እንዳለው በማየቴ በጣም ደስ ብሎኛል። ያው እጅግ በጣም ደስ ብሎኛል በዚህ በአገር አቀፍ በማቅማ ጉባኤ በመገኘቴ በጣም ደስታ ነው የተሰማኝ። ምክንያቱም የሚነገረው ትውልድ ሁሉ ወደ እግዚአብሔር ቃል መመለስ እንዳለበት ነው እየተነገረ ያለውና አው ይሄ መጽሐፍ ቅዱስን በህብረት ማጥናት መጀመሪያ ማይቅማ ምንድነው ለሚለው ህዝብ ፕሮግራሙንና ህዝቡን ያለውን ጥንካሬውን አይቶ ህዝባችን ገና በአዲስ ታዲሶ እንደሚነሳ እምነት አለኝ። በቤተክርስቲያናችን መጽሐፍ ቅዱስን በህብረት ማጥናት የቤት ለቤት ህብረት እየተባለም በተለያየ መንገድ እየተሞከረ ያለ ነው። ይሄ ግን ትንሽ ለየት ባለ መንገድ ዓለም አቀፍ ተሞክሮ ያለው ጥናት እንደሆነ ለማየት ችያለሁ። መቅደማ መጽሐፍ ቅዱስን በህብረት ማጥናት መጽሐፍ ቅዱስን መሰረት ያደረገ የህብረት ጥናትን መሰረት አድርጎ የሚሰራ ሲሆን በዚህም አገልግሎት ላለፉት 30 ዓመታት በማገልገል ቆይቷል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። እንደሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። በመጨረሻው ዘመን በእምነት ዙሪያ መነቃቃት እንዳለ አንድ ጥናት አመላከተ። አሁን ያለንበት ትውልድ ጄኔሬሽን ዜድ አሊያም ዚ በመባል ይታወቃል። በላቲን አልፋቤት የመጨረሻው ፊደል የሆነው ዜድ ትውልዱ የመጨረሻው ትውልድ እንደሆነ ለማመላከት ጥቅም ላይ የዋለ ነው። እናም የእምነት መነሳሳት አሊያም ሪቫይቫል እየተስተዋለበት መሆኑን መረጃዎች ያመላክታሉ። በኢምፓክት ኦፍ ፌዝ ኢን ላይፍ የተጠናው ጥናት እድሜያቸው ከ18 እስከ 24 ያሉ የዩናይትድ ኪንግደም ነዋሪዎች በየትኛውም የእድሜ ክልል ውስጥ ካሉ ዜጎች በላይ የሃይማኖተኝነታቸው መጠን እንደሚያሻቅብ ያሳይ ነበረ። ከ2000 በላይ የዩናይትድ ኪንግደም ወጣቶች በተሳተፉበት በዚህ ጥናት ላይ ከ10 የእንግሊዝ ወጣቶች ሰባቱ እምነታቸው በሕይወታቸው ላይ ተጽዕኖ እንዳለው ይስማማሉ። ከወጣቶቹ 72% የሚሆኑት እምነታቸው የመኖር ዓላማን ለማግኘት እንደሚረዳቸው ተናግረዋል። እድሜያቸው ከ65 በላይ ከሆኑት በዚህ የሚስማሙት ከግማሽ በታች ናቸው። ወጣት አማኞች ብዝሃነት ያለው ጓደኝነት ለመመስረት ከሌሎች የበለጠ ይቀናቸዋል። ይህም ማለት የመቻቻል ልምዳቸው ከፍተኛ ነው። 76% የሚሆኑት ወጣቶች ከእነርሱ የተለየ እምነትና አመለካከት ያለው ጓደኛ አላቸው። 45% የሚሆኑት ወጣቶች ለሚያሳምናቸው ሰው እምነታቸውን ለመቀየር ፈቃደኛ ናቸው። ከዚህም ጥናት አሃዛዊ መረጃ በመነሳትም በአጠቃላይ አሁን ያለው ትውልድ ከ20 ዓመት በፊት ከነበረው ትውልድ በላይ በአምላክ መኖር የማመን እድሉ ከፍተኛ ነው ተብሎለታል። መረጃውን ከፕሪሚየር ክርስቲያን ኒውስ አገኘ ነው። የወንጌላዊ ቢሊ ግራም ሐውልት በአሜሪካ ለምርቃት በቃ። የእምነት መሪዎችና ፖለቲከኞች በተገኙበት በዚህ ፕሮግራም የኖርዝ ኬሮላይና ነዋሪ የነበሩት የዝነኛ ወንጌላዊ ቢሊ ግራም ሐውልት ለምርቃት በቅቷል። 7 ጫማ የሚያክል ርዝመት አለው። ሐውልቱ የተቀረጸው በሰሜን ኬሮላይና በሚገኝ ቻርሎት በተሰኘ አርቲስት ነው። ሐውልቱን ለመስራት መዳብ ጥቅም ላይ ውሏል። የሐውልቱ የታችኛው መቀመጫ ግራናይት ነው። ቢሊ ግራም የተከፈተ መጽሐፍ ቅዱስም ይዘው ይታያል። ግራናይቱ ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አለበት። መጽሐፍ ቅዱሱ ደግሞ ገላትያ ምዕራፍ 6 ቁጥር 14 ላይ የተከፈተ ነው። በተጨማሪም ሐውልቱ ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 6ም ሰፍሯል። የቢሊ ግራም መታሰቢያ ሐውልት በመቶዎች የሚቆጠሩ ሰዎች ተገኝተውበታል። የዩናይትድ ስቴትስ ሀውስ ተናጋሪ የሆኑት ማይክ ጆንሰንን ጨምሮ ልጃቸው ሬቨረንድ ፍራንክሊን ግራምም ንግግር አድርገዋል። ጆንሰን የወንጌላዊ ቢሊ ግራምን ጠንካራ ጎኖች በማንሳት እንዴት አይነት ታላቅ ሰው እንደነበሩ ተናግረው ቀኑን ታሪካዊ ሲሉ የሰየሙት ሲሆን፣ ሬቨረንድ ፍራንክሊን ግራም በበኩላቸው አባቴ ይህንን ቢያኖሩ ትንሽ ምቾት ይነሳው ነበር። ትኩረት እንዲደረግ የሚፈልገው በሰበከው ጌታ ኢየሱስ ክርስቶስ ላይ ነው። የምድራዊ አባቴ በዚህ ሐውልት አማካኝነት ለመጪው ትውልድ ስለ ሰማያዊ አባታችን በመጠቆሙ ደስተኛ ነን በማለት የተሰማቸውን ተናግረዋል። እንደ ቢሊ ግራም አሶሲሽን ዘገባ ከሆነ ቢሊ ግራም በ2018 በ99 ዓመታቸው ሕይወታቸው እስከሚያልፍ ድረስ ከ250 ሚሊዮን በላይ ሰዎችን በአካል ያገለገሉ ሲሆን በአገልግሎት ዘመናቸው 12 የአሜሪካ ፕሬዚዳንቶችን አማክረዋል። የእሳቸው ሐውልት በአገር አቀፉ የሐውልቶች አዳራሽ ላይ ሰሜናዊ ኬሮላይናን ከሚወክሉት ሁለት ሐውልቶች አንዱ የሚሆን ይሆናል። ኩፐር የተሰኘ ዲሞክራት ፖለቲከኛም የግዛታችን እንቁ በማለት ቢሊ ግራምን አሞካሽቷል። ሴናተር ቴድ ቤድ የተሰኘ ግለሰብም ቢሊ ግራም ከ185 በላይ ሀገሮችን ዞረው ከ2 ቢሊዮን በላይ ሰዎችን በሬዲዮና በቴሌቪዥን አገልግለዋል። በቲቪ ከተመለከቷቸው 2 ቢሊዮን ሰዎች መካከል ትንሹ እኔ አንዱ ነኝ። ማንም ሰው የቢሊ ግራምን ያክል ወንጌልን ለብዙዎች የማድረስ እድል ያገኝ የለም በማለት ተናግረዋል። በፕሮግራሙም ላይ ቢሊ ግራም በመንፈሳዊ ዘርፍ ብቻ ሳይሆን በአገር አቀፍ ጉዳዮች ጭምር የሰሩት ስራ ተወስቷል። መረጃውን ከክርስቲያን ፖስት አገኘ ነው። ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ
በታይላንድ የሚገኘው ወፍራም ጦጣ ህይወቱ እንዳለፈ ተገለጸ። የዚህ ማኮክ ጦጣ መሞት ምናልባት በቅርብ ለማያውቀው ምንም ሊሆን ይችላል። ነገር ግን በታይላንድ ባንኮክ ገበያ ውስጥ ለሚያውቁት ሰዎች ይህ ጦጣ ብዙ ነገራቸው ነው። በውፍረቱ ምክንያት ጎድዚላ የተሰኘውና በባንኮክ ታይላንድ የሚገኘው ጦጣ አላፊ አግዳሚ የሚሰጠውን ምግብ ሲመገብ በተፈጠረበት ከመጠን በላይ ውፍረት ምክንያት በስድስት ዓመቱ ህይወቱ አልፈዋል። በያዝነው ወር የመጨረሻ እስትንፋሱን የተነፈሰው በባንኮክ ቺሪ ስታል የእንስሳት ህክምና ውስጥ የባለቤቱ መዳፍ እንደጨበጠ ነው። በዚህ ምክንያት ብዙ ጣፋጭ ተመግቦ እንዲወፍር በማድረግ በገበያ ውስጥ ታዋቂ ያደረጉት ባለቤቶቹ ወቀሳ እየቀረበባቸው ይገኛል። በአካባቢ የሚያልፉ ቱሪስቶች ቬስት የለበሰውን ጦጣ ከሁሉም አይነት ምግቦች እያቀረቡ ሲመግቡት 19 ኪሎ እስከሚደርስ ድረስ መወፈሩ ብዙም አላሳሰባቸውም፣ ሲበላ ማየት ስለሚያዝናናቸው። እናም ከውፍረት ጋር ተያይዞ የሚመጡ በሽታዎች ለልፈት ህይወቱ ምክንያት መሆናቸው ተገልጿል። ማኮኮቹ እስከ 37 ዓመት መኖር ቢችሉም የጎድዚላ እድሜ ከስድስት መሻገር አልቻለም። በተጨማሪም በስኳር በሽታ፣ በታይሮይድ በሽታ እና በኩሽኒንግ ሲንድረም ይጠቃ ነበረ። ይህ ሁሉ የሆነው ጤናማ ባልሆነ የጣፋጭና ለስላሳ መጠጥ መብዛት እንደሆነ ተነግሯል። ሰዎች ሲበላ ማየት ስለሚያስደስታቸው ብቻ የተለያዩ አይነት ምግቦች ያቀርቡለት ነበረ። ይህም በቅንነት ምክንያት የተገደለ ጦጣ እንዲሆን አድርጎታል። የጋድዚላ ባለቤቶች የጦጣ ወላጆች በመኪና አደጋ ሲሞቱና የቀድሞ ባለቤቱ ሲተወው እንዳገኙ ተናግረዋል። በአገሪቱ ህግ ከራሳቸው ጋር ማቆየት ባይፈቀድላቸውም ስጋ በሚሸጡበት ገበያ አብሯቸው እንዲቆይ አድርገውታል። በዛም ጊዜ ነበር የቱሪስቶችን ትኩረት የሳበው። ከሶስት ዓመታት በፊት ጋድዚላ በመንግስት አካላት ተወስዶ በቻቾንግሶው አውራጃ ወደሚገኝ የእንስሳት ጥበቃ ማዕከል አመጋገቡ እንዲስተካከል ተሞክሯል። በመሞቱ በጣም እናዝናለን። እንደ አንድ የቤተሰባችን አካል ነበር። በተጣለ ጊዜ አግኝተነው ተንከባክበነዋል ያሉት የቀድሞ ባለቤቱ ከኛ ባይወሰድብን ይሻል ነበር፣ የምንሰጠው መብላት ይወድ ነበር በማለት ተናግረዋል። በፈረንጆቹ 2017 ዓ.ም መነጋገሪያ ከነበረውና አጎት ፋቲ በመባል ከሚታወቀው ወፍራም ማካክ በመቀጠል የቱሪስቶች ቅንነት የገደለው ሁለተኛ ጦጣ ነውም ተብሎለታል። መረጃውን ከኦዲቲ ሴንትራል አገኘ ነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግነው አማኔል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ልትልኩልን አሊያም ልትደውሉልን ትችላላችሁ። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ነው።